በዛብህ ወላጆቹን ከድቶ ማንኩሳን እንደለቀቀ ዋሸራ ወደምትባል አገር ሄዶ ቅኔ ቤት ገባ። በዋሸራም አንድ ዓመት እንደቆየ ቅኔ ተቀኝቶ ዝማሬ መዋሲት ለማሄድ ወደ ዙራምባ ሄደ። ዙራምባ ሁለት ዓመት ያክል ቆይቶ ዝማሬ መዋሲትና ጽፈት ካወቀ በኋላ ደብረ ወርቅ የምትባል አገር አዲስ የመጽሐፍ መምህር ከጎንደር መምጣታቸውን ስለሰማ ወደዚያ ሄዶ መጽሐፍ ለመቀጠል ወሰነ። ደብረ ወርቅ እንዳጋጣሚ ለአስተርእዮ ማርያም ዋዜማ ደርሶ ቤተ ክርስቲያን ሲያገለግል አደረና ካህናቱ የድምፁን ማማር አይተው በበነጋው ጠዋት ዕጣነ ሞገር እንዲመራ ለምነውት ሲመራ የሰማ ሰው ሁሉ በድምፁ ማማር ተገረመ። የአገልግሎቱ ሥነ ሥርዓት ተፈጽሞ ለበዓሉ ከሩቅም ሆነ ከቅርብ የመጡት ካህናትና ተማሪዎች በየቤቱ በሚመሩበት ጊዜ እመጠጊቱ ወደ በዛብህ ቀረብ ብለው ወንድሜ ደፈርሽኝ አትበለኝና ለዓመት በዓሉ የመጣህ ነው ወይስ እዚህ ሀገር ትማራለህ ብለው ጠየቁት። ለጊዜው እንግዳ ነኝ፣ ለወደፊቱ ግን እዚሁ ለመማር አስቤያለሁ እመቤቴ አለ በዛብህ። በደብረ ወርቅ ዘመድ ወይም የምታውቀው ሰው አለ? በወሬ ካልሆነ ደብረ ወርቅን በጭራሽ አላውቀውም። አሁንስ ወዴት አርፈሃል? ትናንት መጥቼ እዚሁ በተስኪያን ነው ያደረው። የምታውቀው ሰው ከሌለ በዓሉን እኔ ቤት እንድታርፍ ትፈቅዳለህ? እማ አምላክ ረፍተ ነፍስቶ የንመ ቤት መስተንግዶውን እቀበላለሁ። እመጠጅቱ በዛብህንና ለበዓሉ የተጠሩ ዘመዶቻቸውን አስከትለው ቤት ሲደርሱ መብል መጠጡ ተሰናድቶ በየቦታው ቀርቦ ይጠብቃቸው ነበር። ከምሳ በኋላ ለበዛብህ አጠገብ ቁጭ አሉና ቅድም ሳታስበው መጥቼ እንደ ንስሐ አባት ያን ያክል ስመረምርህ ምን መሰለህ እባክህ አሉ። ደብረ ወርቅ እንዴት የተባረከ ሀገር ነው ብዬ አደነቅኩ። አይደለም፣ ደብረ ወርቅስ እንደሌላው ሀገር ሁሉ ነው። እንግዲያስ እርስዎ የተባረኩ ቢሆኑ ነው እግዚአብሔር የወለዱትን ይባርክሎ። የለም፣ እኔ ምክንያቱን ልንገርህ። በመልኩም በድምፁም በሁለመናውም ልክ አንተን የሚመስል ልጅ ነበረኝ። ጥሎኝ ወደ ቅኔ ቤት ከሄደ 4 ዓመት ሆነ። እስከ ዛሬ ወሬውን ሰምቼ አላውቅም። ቅድም ካህናቱ መካከል ቀለም ስትናገር ስሰማና ሳይ ሰው እብድ ባይለኝ መጥቼ ባነጋግርህ ወድ ነበር። ያፈሰስሁትም እንባ ለአንድ የሞተ ዘመድ ይበቃ ነበር። ስለዚህ ልጅን መስለኸኝ ነው ያን ያክል አቁሜ እንደ ወንጀለኛ ስመረምርህ የዋልሁና በኋላም ወደ እኔ ቤት እንድትመጣ አይለመንሁ። አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደ እናት ቤት ቆጥረህ ምግብህን እዚሁ እንድትመገብ ፈቃድ ቢሆንልኝ ደስታውን ባልቻልሁትም አሉ እመጠጅቱ። በዛብህ አመስግኖ እመጠጅቱን እንደ እናቱ ቤታቸውን እንደ እናቱ ቤት የሚያይ መሆኑን ቃል ሰጠ። ስለዚህ እመጠጅቱ ምግቡንና ልብሱን ችለው እንደ ክፉ ቀን እህል እየተንገበገቡለት እሱም በደብረ ሪማቸው በዓመት 2 ጊዜ የሚደርስባቸውን ቅኔ እየተቀኘላቸው 2 ዓመት መጽሐፉን እየቀጸለ ተቀመጠ። በ3ኛው ዓመት ላይ አንድ ቀን ምሳውን በልቶ ወደ ተማሪ ቤቱ ሲመለስ ከጎጆ በራፍ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደ እሱ ሄደና እንዴነ በዛብህ ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም ስረ ሳቡ ለአንተን እረሳለሁ ደብተራ በየነ አለና ተሳሳሙ። ደብተራ በየነ በማንኩሳ አሉ ከሚባሉት ደብተሮች አንዱ ነበር። በተለይ በቅኔ የሚተካከለው አልነበረም። በዛብህ አገሩን ሳይለቅ ይመኛቸው ከነበሩ ብዙ ነገሮች አንዱ እንደ ደብተራ በየነ ቅኔ ማወቅ ነበር። ደብረ ወርቅ ምን እግር ጣለ ደብተራ በየነ አለ በዛብህ። ሞጣ አቋቋም ለመማር ሄጄ ነበር። ስመለስ እግረ መንገዴን ደብረ ወርቅን አይቼ ልለፍ ብዬ መጣሁ።
ያ ሰው ሙያ መቻነሰ ነበር አቋቋም ልትማር የመጣ ዛሬ አቋቋም የማውቅ ደብተራ እንደ ድምፀ ክፉ አዝማሪ ፈላጊ የለውም አለ ደብተራ በየነ እየሳቀ። ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መካከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳር ዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተራ በየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለ ማንኩሳ በመነጋገር ከጨዋታ ብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተራ በየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ፣ ወደ ዋሸራ፣ ወደ ደብረ ወርቅ ይለውጠዋል። በዚህ አኳኋን ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባረር አምሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብህ እንግዳውን አስከትሎ ለራት ወደ መጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተራ በየነ በቅርቡ ከሀገሬ ከማንኩሳ የመጣ ወንድሜ ነው ይወቁልኝ አለ በዛብህ። እንዲህ ነው እንኳን ደህና መጡ። የበዛብህ ዘመዶች ሁሉ ደህና ናቸው? ከብዙ ጊዜ ጀምሮ ወሬያቸው ጠፋኝ እያለ ተቸግሮ ነበር አሉ መጠጅቱ። ደህና ናቸው፣ ሁሉም ደህና ናቸው። በዛብህ እርሶን የመሰለ እናት አግኝቶ ሀገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ ሀገር ነው። እኔማ በወሬው ካልሆነ አላሁን መጥቼበት አላውቅም አለና ደብተራ በየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በመብል ጊዜ በዛብህ በራስ ምታት አመካኝቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህ ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ የመኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ካሁን አሁን ሊያረዳኝ መጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሸለብ አደረገው። እሱም ቅዠት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በህልሙ በገመድ ሁለት እግሮቹን የዋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅም ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት ርግብ ከማንኩሳ ቤተክርስቲያን ከአዕዋፉ ላይ ትነሳና ስትዞር ቆይታ የታሰረበት ዛፍ ላይ ታልፋል። ከዚያም ቀስ ብላ ትወርድና የታሰረበትን ገመድ ቆርጣ ከፊቱ ላይ ጉድጓድ ቆፍራ ትቀብርና የታሰርክበት ገመድ ያው ተቆርጦ ተቀበረልህ፣ እንግዲህ ወደ ፈለክበት ሂድ ስትለው ወዲያው ብልን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ህልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነግተሃል አለ ደብተራ በየነ። አሁን አለ በዛብህ ከነቃህማ ተነስ ታጠቅ። ብታጠቅ ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅ አታስጨንቀኝ፣ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ? እናትህም አባትህም አርፈዋል አለ ደብተራ በየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተራ በየነ በዛብህ የወላጆቹን ሞት ሲሰማ ባዘን ብዛት አንድ አደጋ ይደርስበታል ብሎ ሰግቶ ነበር። ነገር ግን በዛብህ ትንሽ እንዳለቃቀሰ ልቅሶውን ትቶ በምን አኳኋን እንደሞቱ ይጠይቀው ጀመር። በሁለተኛው ቀን ደብተራ በየነ ወደ ሀገሩ ተመለሰ። በዛብህ የእናት አባቱን ሞት ለመስማት የፈራውን ያክል ከሰማ በኋላ ቀለለው፣ እንዲያውም ደስ አለው። ከእንግዲህ ወዲያ ወደ ኋላ የሚጎትተው ነገር ሳይኖር ወደ ፈለገው ሀገር ሄዶ የፈለገውን አይነት ህይወት ለመኖር ይችላል። ከእንግዲህ ወዲያ
በማይታወቅበት አገር ሄዶ ወቃሽ ከሳሽ ሳይፈራ ምሽቱን አግብቶ ቤቱን ሰርቶ ለመኖር ይችላል። ወደፊት የሚኖረው የደስታ ኑሮ ስዕሉን ስሎ ምስሉን መስሎ ታየው። ስለዚህም ደስ አለው። ወላጆቹ ያቀዱለትን የሞት ህይወት ለመኖር የማይችል ስለመሰለው ጥሏቸው ሄዶ ነበር። የነሱን ህይወት እንደፈለጋቸው ኖረው እሱም ህይወቱን እንደፈለገው እንዳይኖር አስቀድመው ከብዙ ታቦቶች ጋር ስለተዋዋሉበት ሊቀጣቸው ጥሏቸው ሄዶ ነበር። ነገር ግን ከሄደ በኋላ ቢያስበው እነዚያ በእድሜ ጎዳና የደከሙ አሮጌ ወላጆቹ አሳዘኑት። ያደረጉትም ሁሉ ምንም ስተት ቢሆን ለጥቅሙ እንጂ ለጉዳቱ አስበው ያላደረጉት መሆኑ ታሰበው። ከዚህም ሌላ እግራቸው መቃብር አፍ ቆሞ አፈር ሳይመለስባቸው ቢሄድ የሰው መፈረጃ መሆኑ አስፈራው። ስለዚህ በመሄድና በመመለስ አውታር ተወጥሮ ለራሱ ከመኖርና ስለ ወላጆቹ ካለመኖር አንዱን መምረጥ አቅቶት አንድ ጊዜ ዋሸራ፣ አንድ ጊዜ ዙራምባ፣ አንድ ጊዜ ደብረ ወርቅ እያለ ያላሰበውንና ያልፈለገውን ትምህርት ሲማር ቆየ። በመሄድና በመመለስ መካከል መቁረጥ አቅቶት ቆሞ ሲያመነታ ጊዜ አይቆምም፣ ጊዜ ይሄዳል፣ ጊዜ ደረሰበት፣ ጊዜ ቀደመው። እናትና አባቱ ሞቱ። እንዳልወለዱ እንዳላሰደጉ አስተማሚ አጥተው ሞቱ። እንዳልወለዱ እንዳላሰደጉ ቀባሪ አጥተው በሹም ትዕዛዝ አፈር ለበሱ። እነሱ ምን ክፉ ለው ኖሯል ተባሉ። እሱም የሰው መፈረጃ ሆነ። ከእንግዲህ ወዲያ ወደ ማንኩሳ መመለስ በጉዳት ላይ ተፈርዶ ከመጨመር በቀር ጥቅም የለውም። አንደኛውን ወንዝ ተሻግሮ ተራራ ዞሮ ወደማይታይበት ወይ ወደማይሰማበት አገር መሄድ ይሻላል። አሁን የዋሊት አስሮ 5 ዓመት ሙሉ በዋሸራ በዙራምባ በደብረ ወርቅ ዙሪያ ሲያዞረው የነበረው ብርቱ ማሰሪያ ተቆርጧል። አሁን ነፃነቱን አግኝቷል። ስለዚህ ወደሚፈልግበት ሄዶ እንደሚፈልገው ይኖራል። እግዚአብሔርስ ታቦቶቹስ? እስቲ እሱ ያውቃል አለ። በዛብህ ይህን ሁሉ ካሰበና ካሰላሰለ በኋላ በጠቅላላው የእናት የአባቱ ሞት የአገሩን መቅረት አሳዘነው። ነገር ግን ነፃ አደረገው። ስለዚህ ማንኩሳን ሁለተኛ አገር አለኝ ብሎ ላስበው ማንኩሳ ለሌሎች ይኑር እንጂ ለሱ ከእናት አባቱ ጋር ሞተው እንደተቀበረ ሊቆጥረው ቃል ገብቶ ወደ አዲስ አበባ ለመሄድ ወሰነ። መልስ ያላገኘለትና መቼም ቢሆን የማያገኝለት ከታቦቶች ጋር ያለው ቃል ኪዳን ነው። እሱን ለእግዚአብሔር ተወ። በዛብህ ደብረ ወርቅ በቆየበት ጊዜ ሐዲስና ብሉይ አሂዶ መጽሐፈ መነኮሳት ጀምሮ ስለነበረ የጀመረውን እስኪጨርስ ደብረ ወርቅ ቆይቶ ዘመን ሲለወጥ እንዲሄድ አሰበ። ወዲያውም ምንም እንኳ ቅኔ ቢቀኝ ምኞቱ የቅኔ መምህር ለመሆን ስለነበረ አዲስ አበባ ከመሄዱ በፊት ዲማ በሚባለው አገር ትንሽ ጊዜ ቆይቶ ለቅኔ መምህርነት እንዲመረቅ ወሰነ። ነገር ግን ከደብረ ወርቅ ለመሄድ መወሰኑን ጊዜው እስኪደርስ ከመጠጅቱ መሸሸግ አስፈላጊ መስሎ ታየው። ምክንያቱም እመጠጅቱ በዛብህ ልጃቸውን እየመሰላቸው እጅግ ይወዱት ስለነበረ መሄዱን የነገራቸው እንደሆነ በጣም እንደሚያዝኑና እንደሚያለቅሱ አውቆ ሐዘናቸውንና ልቅሷቸውን የሚያይበት ጊዜ የተሻለ ያክል እንዲያጥርለት ነው። በዛብህ ከመተጠጅቱ ጋር ምግቡን እየመገቡት ልብሱን እያለበሱት እሱም ልጅ ለእናቱ የሚረዳውን ያክል እየረዳቸው ከሁለት ዓመት በላይ ሲቀመጥ አንድ ቀን ፊት ሳይዟዟሩ ፍቅራቸው በየቀኑ የመጨመር እንጂ የመቀነስ ምልክት ሳይታይበት ኖሮ ጊዜ ያጋጠማቸው ተዋደዱ። ለጊዜው እናትና ልጅ ሆኑ።
እነሆ ጊዜው አለቀ፣ እኛትና ልጅነታቸውም አብሮ አለቀ። የባዕድ ፍቅር ይልቁንም የመንገደኛ እንደ ህልም ቅዠት ነው። የህልም ቅዠት ቀሪ ፍርፋሪ የሌለው አውሎ አሳድሮ የማይበሉት በህልም ውስጥ እስካሉ የሚያልቅ የሚደርቅ አይመስልም። ብንን ሲሉ ግን አይንም ሲገልጡ ምንም የለም። የባዕድ ፍቅርም እንዲሁ ነው። አብሮ እስካሉ አንዳንድ ጊዜ ሲያጋጥም ከዘመድ ፍቅር ሊበልጥ ይችላል፣ የሚያልፍ አይመስልም። ነገር ግን ሲለያዩ እንደገና የሚያገናኝ መሳቢያ መታሰቢያ የለውም፣ ያልቃል። ምናልባት መታሰቢያ ቢኖር በያሉበት ሆነው ደግ ሴት ነበሩ፣ ደግ ሰው ነበር ማለት ብቻ ነው። በቃ መስከረም ጠባ፣ ዘመን ተለወጠ፣ አዲስ ዓመት ተጀመረ። እነሆ በዛብህም ከዘመኑ ጋር አገር ሊለውጥ አዲስ ህይወት ሊጀምር ነው። አንድ ቀን እሁድ ከቤተ ክርስቲያን ምላሽ ከቁርስ በኋላ በዛብህ ሲፈራ ሲጭር እሜቴ ትሁኒ አንድ ጊዜ ወደ ውጭ ብትቆይ የምነግሮ ጉዳይ ነበረኝ አለ። እመጠጅቱም ትሁኔን ማድ ቤት ሄዳ እንድትቆይ ያዘው። ምን ጉዳይ አገኘ አሉት። በዛብህ አንገቱን ደፍቶ በግራ እጁ ግንባሩን ሲያሽቆይና ቀና ብሎ እሜቴ ላደረጉልኝ ሁሉ እኔ ለመክፈል አልችልምና እግዚአብሔር ዋጋውን ይክፈሉ፣ እግዚአብሔር ከሚወዱት ልጆ በአይነ ስጋ ለመገናኘት ያብቃው። አሁን የመጣሁበትን ትምህርቴን ስለጨረስኩ መርቀው እንዲያሰናብቱኝ እለምኖታለሁ አለ። የዚህን ጊዜ እመጠጅቱ አይናቸውን ለበስ አድርገው መልስ ሳይሰጡት ትንሽ ቆይተው ለካ ይሄም አለና አሉ። ምኑ አለ በዛብህ። ያንተና የኔ መለያየት ፊትም ሳናስበው ያገናኘን እግዚአብሔር ነው። አሁንም ደህና ከሆን ያገናኘን ይሆናል አለ በዛብህ። እንባቸው እንደቀረበ ሲያይ ልቡ እንደመሸብር አለና ባላገናኘን ባልተዋወቅን ይሻለኝ ነበር አሉ መጠጅቱ። እኔ ደግሞ ለሁል ጊዜ የማይረሳ የደግነትና የታላቅነት ምሳሌ የሚሆን መታሰቢያ ስላገኘ ያገናኘንን አምላክ አመሰግነዋለሁ። ሰማህ በዛብህ፣ የሚወዱት ሁሉ ራሱ እንጂ መታሰቢያው አያስፈልግም አሉ መጠጅቱ። እንዴት? የሚወዱት ሁሉ ራሱ አብሮ ሲኖር ደስታ ይሰጣል። ለሁል ጊዜ ሲለይ ግን መታሰቢያው ያው የሚወዱት ሰው ራሱ ቢኖር ኖሮ የሚሰጠውን ነገር ግን ባለመኖሩ የቀረውን ደስታ ስለሚያስታውስ ለልብ ስቃይ ከመሆን በቀር ጥቅም የለውም። እውነቶን ነው። እኔ ግን ነገሩን በዚህ በኩል አልተመለከትኩትም። ለወደፊቱ ልምከር። የምትወደው ለሁል ጊዜ ሲለይህ የሚያስረሳ እንጂ የሚያስታውስ ነገር አትፈልግ፣ ያለዚያ ህይወትህ የስቃይ ህይወት ይሆናል አሉ መጠጅቱ። በዛብህ አንገቱን ደፍቶ ዝም አለ። ግሩም ነው አሉ መጠጅቱ ትንሽ ሳቅ አሉና ፊታቸው በትካዜ እንደተመላ። አባትና እናትህን ተረድተህ ስታለቅስ አይኔ ከአንተ ጋር እያለቀሰ ልቤ በምስጢር የነበረው ደስታ ሊነገር አይቻልም ነበር። እንዴት? አለ በዛብህ። በዚህ ምክንያት ነው ብዬ ልነግርህ አልችልም። እኔም ለጊዜው ራሴን ታዘብኩት። ብቻ በኋላ የሰጠሁት ትርጉም አባትናትህ ከሞቱ አገርህን አታስብም፣ እዚሁ ለእኔ ሆነህ ትቀራለህ ብዬ በማመን መሰለኝ። በዛብህ መልስ ሳይሰጥ ዝም ብሎ አንገቱን ደፍቶ ቆየ። ከዚያ እመጠጅቱ ቀጠሉና አሁን ወደ ሀገርህ ለመመለስ ነው ያሰብኸው? የለም፣ ወደ ሸዋ ሄጄ አቋቋም ለመቀጠል ነው ያሰብኩት አለ። ከሸዋ ለትምህርት ወደዚህ ሲመጡ አንተ ወደዚያ የምትሄድበት ምክንያት ምንድን ነው?
እብድ ተክሌ የሚሉት አቋቋም አለና እሱን ለመቀጠል ነው የሚሄድ። እመጠጅቱ እንደ መሳቅ አሉና ስንበላ እግዚአብሔር ይርዳ አሉ። ወዲያው ቀጠሉና ከተገናኘን እስከ ዛሬ ድረስ በህልም ውስጥ ነበር የምኖረው። በመጀመሪያ ህልሜ ልጅን አስመስሎ አሳየኝና ወደድኩ። በኋላ ከልጅም የተለየ አስመስሎ እድሜህን ከፍ አድርጎ የኔን እድሜ ዝቅ አድርጎ አሳየኝ። ይህም ከፊተኛ የበለጠ ልቤን በደስታ መላው። አሁን ዛሬ ድንገት ከእንቅልፌ ብነቃ አድረህ ያጅ ባለ ብዙ ተስፋ ጎልማሳ መሆንህን እኔም ጊዜ ያለፈብኝ አሮጊት መሆኔን አወቅኩ። ነገር ግን ግዴለም ህልም ነው፣ የሁለት ዓመት ተኩል ህልም፣ ግዴለም እንርሳው አሉና እንባቸው ጣምራም ጣምራ እየሆነ እየወረደ ተነስተው ወደ ጓዳ ገቡ። በዛብህ የሚያደርገውን አጥቶ ከወዲያ ወዲህ ሲንቆራጠጥ መጠጅቱ አይናቸውን አደራርቀው እንደገና ወጡና መቼ ለመሄድ ታስባለህ አሉት። ዛሬ አለ በዛብህ። ስንቅ እንኳን ሳይስተናዳልህ? ግድ የለም፣ ዲማ ዘመድ አለኝ እዚያ፣ ሁለት ሶስት ቀን አድሬ ይሰናዳልኛል። እዚያ የምትቆየውን እዚህ ለመቆየት አችልም። አብሬያቸው ወደ ሸዋ ለመሻገር የተቃጠሏቸው ሰዎች እንዳያመልጡኝ ብሄድ ይሻላል ሜቴ። በል እንግዲህ እግዚአብሔር ከአንተ ጋር ይሁን አሉ መጠጅቱ። በዛብህ ምንም እንኳን የመሄዱን ነገር ለመጠጅቱ ሲገልጽ የመጀመሪያ ሀሳቡ አስቀድሞ አውቀውት እንዲቆዩ እንጂ ያን ዕለት ለመሄድ ባይሆን፣ ሁኔታቸውን ካየና የተናገሩትንም ሁሉ ከሰማ በኋላ አንድ ሰዓት እንኳን አብሯቸው ለመቆየት ፈራ። ስለዚህ ያን ዕለት ተሰናብቶ ወደ ዲማ ተጓዘ። በዛብህ ዲማን ከወሬው በቀር ረግጦት አያውቅም ነበር። ዲማ በጎጃም ከፍ ያለ ክብር ካላቸው አድባራት አንዱ በመሆኑ እንደ ስሙ መልኩ ያማረ ከፍ ባለ ቦታ ላይ ተሰርቶ በዙሪያ ገባው ያሉትን አገሮች ዘግዝቆ የሚያይ ከተማው የሞቀ የደመቀ ህዝቡ የሰለጠነ መስሎ ይታየው ነበር። ስለዚህ ይህን ስመጥሩ ገናና ደብር መቼ ደርሻ አይቸው እያለ ሲሄድ ወደ አንድ ትንሽ ኮረብታ ደረሰና እሷን እንደዞረ በደልዳላ ሜዳ ላይ አንድ መንደር አየ። ቤተ ክርስቲያኑ መሃል በዙሪያው የመንደሩ ቤቶች አንድ ላይ ጭፍቅ ብለው ጫጩቶቿ የከበቧት ዶሮ ይመስላል። ከመንደሩ ራቅ ብሎ ዙሪያ ገባው በገብስ ሰብል በስንዴና በሽምብራ በጤፍም ቡቃያ ተሽጎርጉሮ አይጧል። መንደሩ ብቻ እንደ ተቃጠለ ሁሉ ከአመድ ክምር በቀር እርጥብ ነገር አይታይበትም። ቤት ነው? ከየትኛው መንደር? እዚህ ፊቴ ከማየው አለ በዛብህ አገጩን ወደ መንደሩ አሹሎ። ሙሉ ጦቢያ የሚያከብረውን ደብር እርሶ መንደር ብለው ቢሉት ክብሩ አይቀነስም አለ ሰውየው የአገር ፍቅር በተሞላ መንፈስ። ይማሩኝ ጌታዬ፣ ባለማወቅ ነው አለ በዛብህ እንደ መደንገጥ ብሎ። ሰውየውም ገልመት ብሎ አይቶት መንገዱን ቀጠለ። ወይ ዲማ፣ ለጆሮ ከባድ ለዓይን ቀላል ማለት አንተ ነህ። ወሬህን እንደ ሰማሁ ሳላይህ በቀረው ሳከብርህ ኖር ነበር አለና በዛብህ እርምጃውን ቀንሶ ዝግ እያለ ባላገሮች ከተማ በሚሉት መንደር ገባ። መጀመሪያ ወደ ቤተ ክርስቲያን ሄዶ ተሳለመና ቅኔ ማዕልቱንም ቅድስቱንም እየዞረ ካየ በኋላ እዚያ አንድ ተማሪ አግኝቶ ቅኔ ቤቱን እንዲያሳየው ለመነው። ቅኔ ቤቱ ከቤተ ክርስቲያኑ ሰሜን ምዕራብ በአንድ ሰፊ የሾህ አጥር የተከበበ ነው። ከአጥሩ መካከል ዙሪያውን ተጠምጥመው ወገቡን ካቀፉት ባላዎች ጋር ለመውደቅ የሚታገል አንድ ረዥም የእንጨት ፎቅ ቤት አንገቱን ደፍቶ ቆሟል። በፎቁ ዙሪያ አንዱን ከሌላው ለመለየት የሚያስቸግሩ ቁጥራቸው እጅግ የበዛ በሳር የተጠደቡ ትናንሽ ጎጆዎች አጥሩን ሞልተውታል። ነገር ግን
ባለፈው ክረምት በሽታ ገብቶ ጥቂት ተማሪዎች ስለገደለ ግማሹ ተማሪ ሸሽቶ ወደ ቢቸና ስለሄደ ከጎጆዎቹ ሲሶ የሚሆኑት ባዶ ነበሩ። ቢሆንም በዚያን ጊዜ በትንሹ 150 የሚሆኑ ተማሪዎች ነበሩ። በዛብህ አጥሩ በራፍ ቆሞ የሚወጡና የሚገቡትን ተማሪዎች ትንሽ ሲመለከት እንደቆየ ሲፈራ ሲቸር አጥሩን ገብቶ በመጀመሪያ ወደምትገኘው ጎጆ ሄዶ እደጅ ተቀምጠው ባለፈው ማታ በተዘረፈው ቅኔ ለሚከራከሩ 4 ተማሪዎች ሰላምታ ሰጠ። እነሱም ተነስተው ለሰላምታው ከመለሱ በኋላ ማንን እንደሚፈልግ ጠየቁት። በተለየ የሚፈልገው የለኝም፣ ለትምህርት የመጣው እንግዳ ነኝ አለ በዛብህ። ከዚያ አንደኛው ተማሪ ወደ ጎጆ እየሮጠ ገብቶ ከአንደኛው የእንጨት አልጋ ላይ አጎዛ አምጥቶ በበሩ አጠገብ ተጋደመው ግንድ ላይ አነጠፈና በዛብህን እንዲቀመጥ ለመነው። ወዲያው ሁለተኛው ተማሪ ውሃ በቅምጫና አቅርቦ እግሩን አጠበው። እግሩን ታጥቦ እስኪጨርስ ሦስተኛው ተማሪ በፉጋ ወፍራም ተልባ መጥቶ እንጀራውን እስከ ኮፋዳው አቅርቦ እኛ የዘረፋ ጊዜ እንዳይደርስብን ብለን ከልመና እንደተመለስን እራት በልተናልና ይብሉ እያለ ኮፋዳውን በዛብህ ፊት አጋድሞ ባፉ በኩል እጁን አግብቶ ከአምስት ስድስት ቤት የተለመነ 5-6 አይነት ቁራሽ አውጥቶ እላዩ አደረገለት። እሱም አመስግኖ ይበላ ጀመር። ሊጨርስ ሲል እንደገና ከተጋደመው ኮፋዳ እያወጣ ይጨምርለታል። በዚህ አኳኋን በዛብህ እራቱን በላ። ኮፋዳው ውስጡ ማጠራቀሚያ፣ ላዩ እንደ መሶብ መብያ ነው። በዛብህ እራቱን ሲበላ አጠገቡ ተቀምጦ ይጋብዘው የነበረው ተማሪ ልዩ ልዩ ጥያቄ ይጠይቀው ነበረ። መጽሐፍ ለመቀጠል ነው ወይስ ለቅኔ ትምህርት ነው የመጡ? ቅኔ ለመማር ነው አለ በዛብህ። ለማለዘብ ነው ወይስ ለመጀመር? ለማለዘብ። ወዴት ነው መጀመሪያ የተቀኙ? ዋሸራ። መቼ? ከአራት ዓመት በፊት። ከዚያ ወዲህስ? 2 ዓመት ያክል ዙራምባ ዝማሬ መዋሲት አሄድ፣ 2 ዓመት ተኩል ያክል ደብረ ወርቅ መጽሐፍ ቀጽል ነበር። ጋባዡ ተማሪ ይህን ሲሰማ ለመጠየቅ እንደ መፍራት አለምና ዞር ብሎ ጓደኞቹን ተመለከተ። እነሱም ክርክራቸውን አቋርጠው ይሰሙ ነበር። ሁሉም ገና ያልተቀኙ ጀማሪዎች ስለነበሩ በበዛብህ ፊት መከራከሩን ፈሩ። በማዕከሉ አንድ የድንጋይ ደወል ተደጋግሞ ተደወለ። የምን ደወል ነው? አለ በዛብህ። ለዘረፋ ተሰብሰቡ ነው አለ አንደኛው ተማሪ። ማን ነው የሚዘርፍ? ይህን ሳምንት የኔታ ናቸው። ሌሎች ዘራፊዎች አሉ? አዎ 2 አሉ። የሚያስነግሩትማ ብዙዎች ናቸው። እስቲ 7 ናቸው መሰለኝ። አዎ 7 ናቸው። ስለዚህ ከመምህሩ ሌላ በውስጣቸው 9 የቅኔ መምህራን አሉ ማለት ነው? አለ በዛብህ። አዎ 7ቱ ገና ለመዝረፍ አልደረሱም፣ ማስነገር ብቻ ነው አለና ተነሳ። ጓደኞቹ ቀደም ብለው ወደ ዘረፋው ሄደዋል። እኔስ ብመጣ ምን አለ? አለ በዛብህ። ምን አለ? የደብሩ ዲያቆንና ደብተራው እንኳ ሳይቀር እዚሁ ሲሰማ ነው የሚያመሽ አለ ተማሪው። ከዚህ በኋላ ተያይዘው የቅኔ ዝናብ ወደሚዘንብበት ፎቅ ሄዱ። እዚያ ሲደርሱ ከፎቁ ስር አደባባዩ በሰው ግጥም ብሎ ሞልቶ ነበር። ነገር ግን ያ ሁሉ ሰው አይንቀሳቀስ፣ አይተነፍስ፣ አስማት እንደዞረበት ዝም ብሎ ወደ ፎቁ አንጋጦ ሲመለከት እያንዳንዱ ሕይወት የሌለው ምስል ይመስል ነበር። በማዕከሉ ከፎቁ ላይ የእጅ ጭብጨባ ተሰማ። የዚህን ጊዜ ከዳር እስከ ዳር መንቀሳቀስ ሆነ። ሹክሹክታውም አደባባዩም ሞላው። እንደገና ሲጨበጨብ እንደገና ሁሉም ጸጥ አለ።